بسم الله ولد ومنفس قدوس عدو عملاك آمين تبدأتشو بكرسوس تبدأتشو كذيبين لجوج ሁላችሁም እንደምቆያችሁ ይሄን ጊዜ 9 ሰዓት ሰጠን እግዚአብሔር አምላካችን የተመሰገነ ይሁን እንግዲህ አሁን የፋሲካ በዓል እየተቃረበ ነው እንግዲህ ከተወሰኑ ቀናት በኋላ በጾም ይመጣል ወደ ቅድስት ሀገር ኢየሩሳሌም ለመሄድ ጉዞ ለማድረግ ከቀራንዮ በኢየሩሳሌም ጋር ጉዞ ለማድረግ ምዝገባ ጀምረናል አሁን በእስራኤል ሀገርም ያው አንጻራዊ ነገር ሰላም ስለሆነ የተራጋ ነገር ስላለ ወደ ሀገር ውስጥ ጉዞ እንዲደረግ ፍቃድ ተሰጥቷል። ስለዚህ ወደዛ ቤተሰቦቻችሁን አቶቻችሁን መላክ እናንተም ሄድም ትችሉ የምትፈልጉ ሰዎች በ0911438 ስልክ ላይ አሳውቁኝ። ሁልጊዜ ግን ስትመጡ የታደሰ ፓስፖርት እንዳለ ምትልኩት ሰው ወይም እናንተ አራግጣችሁ መምጣት አለባችሁ ምክንያቱም ፓስፖርት ማውጣት ትንሽ ጊዜ ስለሚፈጅ ሱን በደንብ አስባችሁበት እንድትመጡ አሳስባለሁ። ያው ጉዞ አጠቃላይ የጉዞ የሚያስፈልገውን ክፍያ የሚጠየቅበት እዛ ሀገር ላሉ ለሙሉ ከሰዎቹ ከተጓዦቹ ኪስ ገንዘብ ወጪ የሚያስፈልጉ ወጪዎች ነው። ትልቅ ሆቴል ውስጥ ነው የምንተኛው። አጠቃላይ ለመግባት ለመውጣት ለምግብ ለምን ለ12-13-14 ቀን የሚሆን ሙሉ ክፍያ ነው የምትከፍሉት። ስለዚህ ይሄንን በማሰብ እንግዲህ ፈቃደኛ የሆናችሁ በየት የምትፈልጉ 0911-438 ስልክ ላይ አሳውቁኝ። የጉዞ አዘጋጅ ቀራንዮ በኢየሩሳሌም ድርጅት ነው። እግዚአብሔር ይባርካችሁ። ከዛ ውጭ ደግሞ ይሄንን ቻናል ቤተሰብ ሆናችሁ ትምህርቶች አሉት አዳጭ ምክሮች አሉት የቤተሰብ ትምህርት አለ እሱንም አንድ ላይ አያያዛችሁ እንድታዩት አሳስባለን። እግዚአብሔር ባርካችሁ። እንግዲህ ዛሬ ስለ ስጋው ደሞ ነው የምንማረው። ስጋው ደሞ የጌታችን የክርስቶስ ስጋና ደም ማለት ነው። ይሄ በጣም ወሳኝ ትምህርት ነው። በቤተክርስቲያን ከምንካፈላችሁ ምስጢራት አንዱና ዋናው ነው። ልክ እንደዚህ ፋሲካን ከበሉ በኋላ ተነስቶ ማበሻውን እንዳጠበ እንግዲህ መጀመሪያውን የብሉይ ኪዳኑን ፋሲካ እንደ ስርዓቱ ተፈጸመ ነበርበት። ህግ ጻድቅ ይለው ዘንድ ጻድቅ ህግን ሁሉ ተዛዝ ተፈጸመ ስለነበረበት ፋሲካን ከበሉ በኋላ ተነስቶ እግራቸውን አጠበ። እስካሁን ድረስ የተመላለሱበት የአይሁድ ሰዓት የአይሁድ ልማድ የአይሁድ መንገድ እንድንበታለን ብለው ያስቡበት መንገድ ሁሉ እሱ ከንቱ መሆኑን በአዲስ ልደት በአዲስ መታጠብ ወደ አዲስ ኪዳን ለአዲስ ዘመን እየመጡ እንደሆነ ለማሳየት እግራቸውን ለማጠብ ተነሳ። እግራቸውን ሲያጥብ ደግሞ በጣም ትህትናውን ነው የሚያሳየው። ጌታ ኢየሱስ ክርስቶስ ከሰማያት በላይ ከፍ ከፍ ያለ ነው። በአባቱ ቀኝ የተቀመጠ ነው። ማንም በመቀበው ብርሃን የሚኖር ነው። የሰው ልጅ ስጋ ለብሶ ተገልጦ የሰው ልጅ እግር ስር ሲገኝ ይሄ በጣም አስደናቂ ትህትና ነው። ይሄ ደግሞ በጣም ትልልቅ መሪዎች መምህራን ከፍ ያሉ ሰዎች ትልቆቹ ነው ይጸኑ ዘንድ ይበረቱ ዘንድ አገልጋዮች መሆን እንደሚገባቸው ያስተማረበት ነው። ብዙ የስነ ልቦና መጻሕፍት የመሪነት ጥበብ መጻሕፍቶች የሚያስረዱትም ይሄንን ነው። ሰዎች መሪ ለመሆን ከፈለጉ በመጀመሪያ ቀድመው ያንን ነገር ማድረግ አለባቸው ነው የሚለው። መሪነት ከአለቃነት ከቦስነት የተለየ ነው። ጌታ ኢየሱስ ክርስቶስ አለቃ ወይም ቦስ ሳይሆን መሪ ነበር። ስለዚህ ቤትን ለምንመራ ሰዎች ትልቅ አብነት ነው። እኛ የምናደርገውን ነው ልጆቻችንም ቤተሰቦቻችንም የሚያደርጉት። የኛ ቅድስና የኛ ትትና የኛ ራስን መግዛት እግዚአብሔር መፍራት እግዚአብሔር ማክበር ሰውን ማክበር በቤተሰቦቻችን ላይ ተጽኖ እናሳድራለን። ግን እኛ ሳናደርገው ብናዛቸው ሳንፈጽመው አድርጉ ብንላቸው ማንንም አይሰማንም። የጌታ ትምህርት በዓለም ላይ ተቀባይነት እንዲያገኝ ያደረገው ቀድሞ ፈጽሞ ስላሳየን ነው። እግር ማጠብ በጣም ትልቅ ትህትናን እንደሚገልጥ ቀድም ከመነሻው ተገልጧል። ያ ምንድነው? ራስን ዝቅ አርጎ የሰውን ትቢያ ማጠብ ነው። በጊዜው የሰየነ ጴጥሮስ እግር በባዶ እግራቸው ነው የሚንቀሳቀሱትና ከፍተኛ አቧራ እና በጣም ጠንካራ የሰውን የእድፍ ትቢያ የተሞላ ነበር። ያንን ጥብ አርጎ ጽድት አርጎ ነው ያጠባቸውና እንግዲህ ያ በጣም የመጨረሻው ባሪያዎች የሚያደርጉት ስራ ነበር። ጌታ የባሪያውን መልክ ይዞ እስከ መስቀል ሞት በመታዘዝ ሰዎችን በዚያ ልክ መወደዱን ለማሳየት እና እኛን እያከበረ እንደሚወደን ያሳየበት ቦታ ነው። ይወደናል ደግሞ ያከብረናል።
ሞዴሉን በመስቀል ላይ ገልጧል ማክበሩ ነገራችን በማጠብ ገልጧል እና ይሄንን ትልቅ የትትና መንገድ ሰዎች ሲከተሉ የትኛውንም ዓለም እንደሚያሸንፉ እየቆየ ፍሬያቸው ብዙ እንደሚሆን 30 60 መቶ እንደሚያፈሩ ያሳየበት ቦታ ነው እንግዲህ ዛሬ ይሄንን ሲያደረገ ህዝበተ እግር ተብሎ ይጠራል ሁለተኛ ማቴዎስ ወንጌል 26 ላይ እንደዚሁ የስጋው ደሙን ስርዓት መጀመሩን በዚህ ቀን እናውቃለን እንግዲህ የበጀመሪያው ጸሎተ ቁርባን ወይም ቅዳሴ የተደረገበት ቀን ነው ዛሬ እኛ ቅዳሴ የምንለው በቤተ ክርስቲያን አዱአት ተብሎ እቱ በሰላም እስኪባል ድረስ የምናከናውነው ጸሎት ቅዳሴ ይባላል ይሄ ቅዳሴ የጸሎተ ቁርባን ወይም ጸሎተ ስጋው ደሙ ነው ስጋውና ደሙ ይፈተትበት ነው ይሄን ጸሎት ለመጀመሪያ ጊዜ ያደረገበት ቀን ነው በአላዛር በተባለ ሰው ቤት በተሰናዳ አዳራሽ 12ቱን ብቻ ይዞ ገብቶ ነው ያደረገው በጣም ብዙ ተማሪዎች ነበሩት ሴቶችም ሌሎች ረዶችም ነበሩት ጌታ ግን ሐዋርያቱን ብቻ ነው ይዟቸው የገባው እንግዲህ ክህነት ብቻ የሚፈጸመው ምስጢር ነው ማንንም ተነስቶ ስጋውና ደሙን አይፈተትም ለተመረጡት ካህናት በሲመት ለተለዩት ብቻ የተሰጠ ስራ መሆኑን ለማሳየት 12ቱን ብቻ ይዞ ወደ እዛኛው ወደ ደርቡ እንደወጣና እዛን ፋሲካውን በልተው የጌታን ስጋና ደም እንካቹ ስጋዬ ነው ደሜ ነው ብሎ የሰጠበት ቀን ነው እንግዲህ በዚህ ቀን መጠቀስ የሚገባው ነገር ምንድነው ሲበሉ ቢላል ማቴዎስ ወንጌል 26:6 ላይ ኢየሱስ እንጀራን አንስቶ ባረከ ቆርሶም ለደቀ መዛሙርቱ ሰጠና እንካቹ ብሉ ስጋዬ ነው አለ እንጀራውን አንስቶ ወይም ደግሞ እንጀራ ሲባል የኢትዮጵያ እንጀራ ሳይሆን ቢጣ የሚባል የነሱ አገር ትንሽ ጥብኛ በተመሰለ ያለች እሱ እንደሱ አይነት ማድ ነው ያንን ባርኮ ስጋዬ ነው እንኳላቸው እንኩ የተባረከ ብስት ነው አላላቸው ማውንኛ ባርከን ቤተሰቦቻችን ፊት ጸበል ጸድቅ እንቆርሳለን እንሰጣለን ጸበል ጸድቅ እንጂ ስጋ አይደለም ያ ስጋ ክርስቶስ አይደለም ያ ማዳችን ፊት አባቶች ባርከን ቆርሰን እንሰጣለን ያ ስጋ ክርስቶስ አይደለም ይሄኛው ግን የተለየ ነው ምስጢር ነው ምስጢረ ቁርባን ነውና ሲባርከው ጌታ ስጋ ሆነ ስጋ ክርስቶስ ሆነ ወደ ራሱ ስጋነት ተቀየረ ማለት ነው ስጋ ሲባል ደግሞ የሚታይ ስጋ አይደለም ያው ህብስት ነው ሲታይ ግን ወደ ከበረ ክርስፎራ ወይም ስጋ መለኮት ተቀየረ ማለት ነው እንግዲህ ከዛ በኋላ ደግሞ ደመ መለኮት ወይኑን አንስቶ ይሄን ካቹ ይሄ ስላድ ኪዳን ስላጣታችሁ ለብዙዎቻችሁ አጥሚፈስ አዲስ ኪዳን ደሜ ነው አላቸው ይላል ጽዋን አንስቶ መስክኖም ሰጣቸው እንዲህ ማለት ሁላችሁ ከርሱ ጠጡ ስለብዙዎች አጥያት ይቀርታ የሚፈስ የአዲስ ኪዳን ደሜ ነው ያው ኪዳን የቆመው በደም ነው የብሉይ ኪዳን ኪዳኖች ሲቆሙ ብዙ ጊዜ በደም የቆሙት አይደል አብርሃምን ቃል ሲገባለት የበጉን የደም የእንስሶችን መስዋዕት አቀርቦለት ነው በሙሴም እንደዚሁ ደግሞ ኪዳን ሲገባ የበጎች መስዋዕትን በደም በኩል እያቀረበ ነው አዲስ ኪዳን ደው በክርስቶስ በእግዚአብሔር በክርስቶስ ደም በኩል ነው አዲስ ስምምነት ነው የዘላለም ህይወት የሚሰጠው በልጁ የሚያምን ነው የሚል ነው የአዲስ ኪዳን ስምምነት በልጁ የሚያምን አይፈረድበትም ወደ ዘላለም ህይወት ይሸጋገራል የማያምን ግን ይፈረድበታል ይሄ የኪዳኑ ስምምነቱ ዋና ሐሳብ ነው ኪዳኑ የጸናው መስቀል ላይ የፈሰሰው ደም ነው ስለዚህ ይሄ ወይን ሲባረክ ወደ ደም ክርስቶስ ተቀየረ ማለት ነውና ይሄ አስገራሚ ነው እንግዲህ በእምነት ምናየው ባይን ማናየው ነው ለምሳሌ እግዚአብሔር ሲወልደን በጥምቀትና በመንፈስ ባይናና በእምነት ግን እናቃለን ብዙ ጊዜ ትልልቅና ከፍተኛ ዋጋ ያላቸው ነገሮች በእምነት ምንቀበላቸው ናቸው እናት እንደወለደች የምታቀው በእምነት ነው አባትሽ እንደወለደ የምታቀው በእምነት ነው እንጂ መቼም ተመርምረን አይደለም ልክ እንደዚህ በእምነት የሚጸድቁልን በእምነት የምናረጋግጣቸው ትልልቅ እውነቶች አሉ አንዱ ይሄ ነው የጌታ ስጋና ደም ነው ብለው አምነው ደቀ መዛሙርቱም የበሉበት ጊዜ ነው ይሄ በዚህ ቀን ነው እንግዲህ ይሁዳም ተነስቶ ወጭቱ ውስጥ እጁን ከሚበላው አብሮ ከጌታ ጋር በልቶ ተነስቶ ወደ ውጭ ሄዶ ሽያጭ ጀመረው ጌታን ለመሸጥና አሳልፎ ለመስጠት ቀጥታ ወደ ትልቁ ተግባር የገባበት ምሽት ነው እና ዮሐንስ ወደ ደርቶ ጠጋ ብሎ አሳልፎ የሚሰጥ ማን ነው ብሎ የጠየቀበትም ምሽት ነው እና እንግዲህ በእነዚህ ጊዜያቶች የይሁዳ ልብ ውስጥ ሰይጣን ሐሳብ ያገባበት ምሽት ነው ይገርማቸዋል ሰው ከክርስቶስ ሌላ ክርስቶስን ተቃውሞ ሲቆም በተቃርኖ ሲቆም በአመጽ ሲቆም በልቡ ሰይጣን ሐሳብ ያገባል በቃ ሌላ ሰው ነው የሚያደርገው ህይወቱ ይቀየራል ስላችሁ ወደ ክፉ የሚሰራበት ሆኖ ራሱን ያጋለጣልና በዚህ ሁኔታ
ራሱን ይሁዳ ራሱን ለሰይጣን አጋልጦ መስጠቱ ምክንያት ከፍጻሜው ድረስ እስከ ሞት ድረስ እስከ መስቀል እስከ መንጠልጠልስ በገመድ አድርሶታል ማለት ነው ያክፉ መንፈስ እና እንግዲህ ዛሬ እነዚህን የመሳሰሉ በጣም ትልልቅ ነገሮች የተፈጸሙበት ቀን እንግዲህ ታሪኩ ይሄ ነው የተፈጸመው ታሪክ ይሄ ነው በዚህ ግን እኛ ምንድነው ምንማረው ምንስ እንወስዳለን አንደኛ እኛ እርስ በርሳችን አንዳችን አንዳችን ማክበር ምንለምድበት ነው መዋደድ ከማክበር ጋር ነው ትዳር ላይ ለምሳሌ አብረን ስንኖር ባልና ሚስት መካበር አለባቸው ባል ሚስት ሚስት ባል ነገር ከማጠብ ድረስ እንኳን ዝቅ ማለት ቢገባቸው ማጠብ ነው ዛሬ ግን አይታጠብም በመኪና ነው እንግባ ብንወጣው ግን አንዳንዴ አልቀለል እንደሆነ እንችላለን አንዱ ታሞ ያንዱን ጎን እያገላበጡ ዳይፐር መቀየር ቀላል ስራ አይደለም ይሄንን የሚጸየፉ ሰዎች አሉ ተጋፍተው በዚህ ሰዓት ላይ ጥለው የሚሄዱ አሉ የሆነ መከራ ሲመጣ አርግፍ አርገው ጥለው የሚሄዱ ወዳጅ መሆን የሚያቀታቸው በመከላቀል አሉ ሰው እንግዲህ ከመጨረሻ መውደድ ያስፈልጋል ቆስሎ መውደድ ቆሽሾ መውደድ ሀብታም መሆን ከብሮ መውደድ በሁሉም አቅጣጫ መውደድ እንደሚገባ እንማርበታለን እና እርስ በርሳችን መከባበር ዝቅ ብሎ ዝቅ ያለ ሰው ሁሌ ከብሮ ነው የሚነሳው በክርስትና ህይወት ውስጥ ዝቅ ያለ ወርቅ አፍሶ ይነሳል ይባላል በጣም ትልቅ በረከት ነው የሚቀበለው መሬት የተኛ ያወድቅም ይላሉ ቻይናዎች እግዚአብሔር በሰጠን የተተና መንፈስ ዝቅ ባለን ቁጥር ፈጽሞ መውደቅ የሚባል ነገርኛ ዘንድ አይመጣምና ይሄንን ምን ረዳበት ምን ተገነዘብበት ሁኔታ ነው እንግዲህ ዛሬ የምንማረው ሌላው ስጋው ደሙ ስለመቀበል ነው ብዙዎቻችን ስለ ስጋው ደሙ የምናስበው የተሳባ አመለካከት አለ አንዳንዶቻችን በጣም እንደፍራለንና ጌታን እናክብር ብለን በፍርሃት ከስጋው ደሙ እንድርቃለን አንዳንዶቻችን ደግሞ ፈጽሞ ሳይገባንም እንድርቃለን አንዳንዶቻችን ሊገባንም አንፈልግም በተለያዩ ይሄ ምንድነው የተዛቡ ንግግሮች ባልቴቶች ተራቶች ተመርዞልባችን የቆረበ ይሞታ ሊቆረበ በቃ ይፋታል የቆረበ ባልና ሚስት አብሮ አይተኛም የቆረበ እንደዚህ ሆናል የሚባል ተራቶችን በመስማት ከእውነቱ ፈቀቅ ያሉ ሰዎች ስለሆኑ ብዙ ስለ ስጋው ደግሞ መስማትም የማይፈልጉ አሉ ግን ክርስትና የክርስትና ህይወት አንዱ ምሰሶ አምድ ነው ሚስጥረ ቁርባን ከአምስቱ አዕማደ ምስጢራት አንዱ ነው በቃ መሰሶ ነው ቤታችን ልየስ ከሚገባበት ነገር አንዱ እሱ ነው መጠመቃችን ግድ ከሆነ መቁረባችንም ግድ ነው ትንሣኤ ሙታን ማመናችን ግድ ከሆነ መቁረባችን ግድ ነው የጌታን ስጋ ደግሞ እየተቀበልን ከክርስቶስ ጋር ህብረት ማድረግ አንድ ላይ መኖር አንድ በአንድ አካል በአንድ መንፈስ መመላለስ እንጂ ለኃጢአት የራሳችን ነፃነትን እንዳንሰጥ ነው የሚያደርገን የድሮ አባቶቻችን ብዙዎቹ ስጋው ደግሞ ተቀባዮች እንደነበሩ ይታመናል በኋላ ግን የሐዛብ ወረራ ሲመጣ አህመድ ግራኝ ሲመጡ ተለያዩ የሐዛብ ወረራ ሲመጣ እና የተለያዩ በአድ ለመምዶች 2 3 4 ሚስት ማግባት ሲመጣ ይሄ ነገር እየቀረ እንደመጣ ይነገራል አሁን እንደም ጭራሹ ነው ስለዚህም ጠንካራ አርጎ ማስተማር ራሱ እየጠፋም ነው እና ግን እኛ ክርስቲያኖች እንደመሆናችን መጠን ስጋው ደሙ ተቀበለ መኖር አለበት ስጋው ደሙ ነፍስ ማስወጫ አድርጎ የሚያስባሉ ክልክ ነፍስ ሊወጣ ሲል ይቆረብ ይላሉ ወዲያው ሰውየው ታሞ ስለሆነ የሚቆርበው ሲቆረብ ሊሞት ይችላል በቃ የገደለ አርጎ ያስባሉ ስጋው ደሙ ነፍሱ እንዲወጣ እንዲሰጠው ሁሉ የሚረዱዋሉ በዛ ልክ ሰዎች ከሞቱ በኋላ ከደከሙ በኋላ ሳይሆን ጉብዝናቸውን ለጌታቸው መስጠት ይገባቸዋል እና የጌታን ስጋ ደም ስንቀበል እንከብራለን መለኮት በደማችን ስጋ ክርስቶስ በደማችን ስለሚገባ ይሄ ደግሞ ምንድነው መሰላችሁ የሚያደርገን ክርስቶስ ኢየሱስ እንዲታይልን ያደርጋል እኛ ሳንሆን በእኛ ውስጥ ያለ ያደረ ክርስቶስ በእግዚአብሔር አብ ፊት በአባቱ ፊት እንዲታይልን ያደርጋል ያንን ሲያይ እግዚአብሔር አብ ልጁን በእኛ ውስጥ እየተመለከተ ይቀበለናል ያን ማለት ነው እና በጣም ብዙ ጥቅም ነው የጌታ ስጋና ደም ያለው ይህንንም የምናይበት ነው እስከ መጨረሻው ድረስ ግን መከራም ችግርም ቢመጣ ከይሁዳ ክህደት ብዙ ነገር ብንማርም ከዮሐንስ ወዳጅነትም ደግሞ ምንማርበት ነው ዮሐንስ ወደ ድረሱ ጠጋ ብሎ ጌታን የጠየቀ ነው ይባላል በጣም ይወደው የነበረ ነው ዮሐንስ ይወደው የነበረው እስከ መስቀሉ ድረስ ነው ማንም ጥሎት ሲሄድ ዮሐንስ ከእናቱ ከመቤታችን ከቅድስት ድንግል ማርያም ጋር መስቀል ስር ነበር አብሮ በልቶ እስከ መጨረሻው ወዳጅ የሚሆን ሰው አለ እስከ መጨረሻው ድረስ ቤተሰብን የሚረከብ አደራ መልክ አባት ሲሄድ እናት ስትሄድ ቤተሰብን እንደ እናት እንደ አባት ሆኖ የሚያሳድቃል አሁን ዮሐንስ እንደዚህ ነው የሆነው እመቤታችን ተረከባት ወሰዳት ያ ልጆች ስላልወለደች ከኢየሱስ ውጭ ልጅ ስላልነበራት ብቻዋን ስለነበረች ለዮሐንስ ተሰጥታ ነበር እነሆ እናት እነሆ ልጅሽ ተብሎ በአደባባይ እንግዲህ ይሄ ለሁላችንም እናት የትውልድ እናት መሆኗን ሲያሳይ ሁለተኛ ግን ድንግል እናት ማንም ሌላ ልጅ አልነበራትም ስለዚህ ብቸኛ ስለሆነች ልጇን
መስቀል ላይ ሲሰዋ ወደ ሁለተኛው ልጅ ወደ ዮሐንስ በመንፈስ ወደ ወለደችው ልጅ ወደ ዮሐንስ መጣችና ዮሐንስ ያንን ያክል አደራ መረከብ ይቻለው ጌታ እየሞተ ያየው ነው። ድግጠኛ ቃል ዮሐንስ ለምንነሳቱ መነሳቱን እነ ማርያም መጥለይት ናቸው መጥተው የነገሩት። ግን ሞቷል ብሎ ፍቱን አላዘረ አንዳንዱኮ ዋናው ሰውዬ ከሞተ በኋላ ቀብር ለባ ይመጣል። ወዳጅ ዋና አጣጫባ የሆነ ሰው ግን ቀብር ላይ እንኳን ማይገኛል ከሞተ በኋላ አይታዘበኝ ብሎ ወዳጅነት ግን ከዚህም ያለፈ መሆኑን ዮሐንስ በዚህ ቀን አስተምሮ ያስተምራናና ደረት ስለጠጋ ያለ መስቀልም ስለጠጋ ብሎ ወዳጅ ልሞን እንደሚችል የተማርንበት ያየንበት ቀን ነው። በአጠቃላይ እንግዲህ ፍቅርን ክብርን መሬት ላይ ትቢያ ላይ ፍቅርን ክብርን እግር ስር እግዚአብሔር እንዳስቀመጠ ሰዎች በትትና ዝቅ ሲሉ በጣም ከበሮ እንደሚኖሩ እንዲሁ ህይወትን ደግሞ በክርስቶስ ውስጥ እንዳኖረ በስጋው ደግሞ የክርስቶስ ጸጋ መካፊዎች ተካፊዎች እንደምንሆን የጌታን ስጋና ደም ስንበላ አካሉን እንዳገኘን ያመንን እንድንበላ የሞተልኝ ይኸው ደሙ ይኸው ስጋው ይኸው ምልክቴ ነው ሞቶልኛል ተከፍሎልኛል ብለን በሱ እንድንመካ እንድንታመን እንጂ በስራችን ሰው በጸጋው እንድንታመን የሚያደርገን ትልቅ ነገር መሆኑን የተማርንበት ቀን ነው። እንግዲህ በአጠቃላይ ጸሎተ ሐሙስ ይህንን ይመስላል። በሰላም በጤና ያጠበቀን ክብር ምስጋና ይግባው። ከኢየሩሳሌም አንዳንድ ስነስርዓቶችና ቅዱሳ መካናትን ትናንትና ሁለት ፕሮግራሞችን አሳይቻችኋለሁ። ዛሬ ነገም እንደዚሁ ዛሬም ማያቸውን ጠቃሚ ናቸው የማስባቸውን ነገሮች አካፍላችኋል በላይቭ ስትሪም በቤተክርስቲያን እየገባችሁ ታያላችሁ። ጸጋው ይደግፈን። ለደካም ያለ ህማም በሰላም በጤና ያደርሰን። ያስተሸናፊ ገብረ ማርያም ነኝ። ሰላም።